ጤና ይስጥልን ይህ የርዮት የመረጃ ሰዓት ነው ለዕለቱ ያዘጋጀናቸውን መረጃዎች ወደ እናንተ ለማድረስ በተለመደው ሰዓታችን ተገኝተናል በቅድሚያ ርዕሰ ጉዳዮቹን እንንገራችሁ አብራችሁን ቆዩ ኢትዮጵያና ኤርትራ ከአፍሪካ ህብረት ምክር ቤት አባልነት ራሳቸውን አገለሉ ሙሉ መረጃውን ይዘናል መንግስት የፖለቲካ ሴራን በጦር መሳሪያ አከሸፍ ኳለ ከሸፈ ስለተባለው ሴራ ዘገባችን ተመልክቷል መንግስት የነብስ አድን ጥረቱን አቋረጠ ተቋረጠ የተባለው የነብስ አድን ጥሪ የመረጃችን አካል ነው ዩክሬን ወታደሮቿን ከስትራቴጂካዊ የጦር ጣቢያዎች አስወጣች የሚሉና ተጨማሪ ዘገባዎቻችንን እያደመጣችሁ ከርእዮት መረጃ ጋር አብራችሁ እንድትቆዩ በአክፕሮት ካብዘናል ኢትዮጵያና ኤርትራ ከአፍሪካ ህብረት ምክር ቤት አባልነት ራሳቸውን አገለሉ ኢትዮጵያና ኤርትራ ከአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባልነት ራሳቸውን እጩ አድርገው ካቀረቡበት ውድድር ትናንት ራሳቸውን አግለዋል ሁለቱ አገሮች ከውድድሩ መውጣታቸውን ተከትሎ ታንዛኒያ በድጋሚ ለአባልነት ተመርጣለች የህብረቱ ውጭ ጉዳይ ሚኒስትሮች ለሁለት ዓመታት የምክር ቤቱን አባላት ከምስራቅ አፍሪካ ቀጠና በስምምነት መምረጥ የሚችሉት ሁለት ሀገራትን ብቻ ነበር በዚሁ መሰረት ኡጋንዳ ሌላኛ አባል ሆና ተመርጣለች ከአስሩ አዳዲስ የሰላምና የጸጥታ ምክር ቤቱ አባላት መካከል ግብፅ አንጎላ ዴሞክራሲያዊ ኮንጎ ሪፐብሊክ ይገኙበታል ይህ በእንዲህ ያለ የአፍሪካ ህብረት ስላሳሰ ሰባተኛው ስብሰባ በአዲስ አበባ እየተካሄደ ነው ይህም ማውሪታንያ የአፍሪካ ህብረት ሊቀመንበር ሆና ተመርጣለች ፕሬዚደንት ኦልድ ጋዞኒ ዛሬ የተመረጡት የህብረቱ ስራ አስፈጻሚ ምክር ቤት ባለፈው ረቡ በአካሄደው ጉባኤ እንዲመረጡ ይሁንታ ከሰጣቸው በኋላ ነው ተብሏል በምዕራብ አፍሪካዊቷ ሀገር ማውሪታኒያ በ2024 የአፍሪካ ህብረትን በሊቀመንበርነት እንድትመራ አዲስ አበባ እየተካሄደ ባለው የህብረቱ 37ተኛ የመሪዎች ጉባኤ ላይ ተመርጣለች የማውሪታንያ ፕሬዚደንት መሐመድ ኦውል ጋዞኒ ከወቅቱ የህብረቱ ሊቀመንበር ከኮሞሮሱ ፕሬዚደንት አዛሊ አሶማኒ ስልጣን ተረክቧል አዲሱ ፕሬዝደንት የተመረጡት የህብረቱ ስራ አስፈጻሚ ምክር ቤት ባለፈው ረቡ ባካሄደው ጉባኤ እንዲመረጡ ይሁንታ ከሰጣቸው በኋላ ነው ተብሏል በጉባኤው በርካታ ህብረቱ አባል ሀገራት መሪዎች ና የአለም አቀፉ የልማት ድርጅቶች ተወካዮች እየተሳተፉበት ይገኛሉ የዘንድሮ የመሪዎች ጉባኤ በትምህርት ልማት ላይ ትኩረት ማድረጉም ተገልጿል በጉባኤው ላይ በእንግድነት የተገኙት የብሪክስ መስራች የሆኑት የብራዚሉ ፕሬዚደንት ሉላ ዳሲልቫ በርካታ የአፍሪካ ሀገራት በቡድን ሀያ ሀገራት ውስጥ በአባልነት ሊካተቱ እንደሚገባ ተናግረዋል ፕሬዚደንት ሉላ ያለ አፍሪካ ተሳትፎ አለም ምንም ነች በማለት ነው የአፍሪካን ተሳትፎ ወሳኝነት የተናገሩት ለሁለት ቀናት የሚቆየው የመሪዎች ጉባኤ በነገ ውለት ይጠናቀቃል ተብሎ ይጠበቃል መንግስት የፖለቲካ ሴራን በጦር መሳሪያ አከሸፍ ኳለ ሰራዊቱን ለመበተን የታገሉ የፖለቲካ ኃይሎች ሴራ በአመራሩ ጽናት መመከት ተችሏል ሲሉም ሌትናንት ጀኔራል ዘውዱ በላይ ተናግረዋል በተቋሙ ላይ የስም አጥፋትና አሉባልታ የወሬ ዘመቻ በመክፈት ሰራዊቱን በመበተን ሀገር የማፈራረስ አላማ አንግበው ይንቀሳቀሱ ነበር ያሏቸውና የጥፋት ኃይሎች ብለው የጠሯቸው ኃይሎች ሴራ በአመራሩ ያለሰለሰ ጥረት ማምከን ተችሏል ሲሉ የማዕከላዊ እዙ አዛዥ ሌትናንት ዘውዱ በላይ ል ለሰራዊታችን ጥንካሬና ጽናት ህገ መንግስቱን መሰረት ያደረገ የግንባታ አቅጣጫ መጠቀም ስለተቻለ ነው በማለት የገለጹት አዛ ሰራዊቱ በሀገሪቱ የሚካሄዱ የፖለቲካ አጀንዳዎች ያላቸው ጉዳዩ ሰላም ሀገርን አደጋ ላይ በማይጠል በሀገሪቷ የህግ አግባብ እንዲፈቱ የተሰጠውን ተልኮ ከተገነባበት አላማ በማይጋጭ አፈጻጸም ከአሜትና ካሉ ባልታበራቃ አካሄድ የሚሰራ ህዝባዊ ሰራዊት ነው ብሏል የሰራዊቱ አምራር ሀገር ፈተና ውስጥ በገባች ጊዜ ከየትኛውም ፖለቲካ አመለካከት ራሱን አጽድቶ ሀገሩን አጽንቷል በመሆኑም እያንዳንዱ ሰራዊት የሚመራው ሰራዊት በጸረ ሰላም ኃይሎች እኩ ሴራ እንዳይበረዝ የሰራዊቱን እሴቶች ተግባር ላይ በማዋል ከአውደ ውጊያ ባልተናነሰ ቀጣይነት ያለው የስራዊት ግንባታ ስራ መስራት ስለተቻለ ነው ይላሉ ዋና ዛዡ አክሎም የሰራዊቱ ውስጣዊ ሁኔታ በጠላት እሳቤ እንደሚገመተው ሳይሆን ጽንፈኞች በሚረጩት ስም የማጥፋት ዘመቻ ሽንፈታቸውን የተቀበሉበት መሆኑን የሚያንጸባርቁበትና ላለማመን የሚያደርጉት ማወዛገቢያ መሆኑን በመረዳት የሰራዊቱ አመራር የጥፋት ኃይሎችን አላማ የማክሸፍ ተግባሩን በበለጠ አጠናክሮ ማስቀጠል እንዳለበት ጠቁመዋል መንግስት የነብስ አደን ን አቋረጠ በአማራ ክልል ደቡብ ወሎ ዞን ወረዳ ወገል ጤና ከተማ አቅራቢያ ጥር 30 ቀን 2016 በፖል ቁፋሮ ላይ የነበሩ ና በናዳ የተዳፈኑ ወጣቶች ከናዳው ሳይወጡ ከአንድ ሳምንት በላይ አስቆጥረዋል። በሰው ኃይል ቁፋሮ ወጣቶችን ለማዳን የሚደረገው ስራም ከተቋረጠ ሁለት ቀናት ማሳለፉን ቤተሰቦችና የአካባቢው ባለስልጣናት ተናግሯል ቤተሰብ ግን በከፍተኛ ጭንቀት ላይ ነው አብዛኞቹ በዝቅተኛ የኑሮ ደረጃ ላይ የነበሩና ኑሯቸውን በተለያየ መንገድ ሲደግፉ የቆዩ ናቸው ከነኚ ወጣቶች መካከል በማድን ማውጣት ስራ ላይ ተሰማርተው የነበሩ ይገኙበታል እንደ ወትረው አገር አማን ብለው በባህላዊ መንገድ ወደ ኦፓል ማውጫ ዋሻ መሩ ጥር 30 ቀን 2016 ዓመ ግን እንደ በፊቱ በለስ አልቀናቸውም የዞኑ አስተዳደር እንደገመተው ገመተው 20 የሚሆኑ ወጣቶች ይቆፍሩበት የነበረ ዋሻ ተደርምሶ በዕለቱ እኩለ ሌሊት አካባቢ በአፈርና ተዳፍ ተዳፍነዋል ወጣቶቹን በቁፋሮ ለማውጣት ለአምስት ቀናት ያክል በሰው ኃይል የቁፋሮ ስራ ተካሂዷል ሆኖም የዋሻው የላይኛው ክፍል የመናድና የመደርመስ ስጋት በመፍጠሩና የነብስ አድን ስራ ላይ ለነበሩ ሰዎች ስጋት በመሆኑ ቁፋሮው ሰባ ሜትር ያክል እንደደረሰ ተቋረጠ ታላቅ ወንድማቸው በናዳው ከተዳፈነባቸው መካከል አንዱ የሆኑት አቶ አዳ ነበር ይሁን አንድ እህትና አንድ ወንድም እስካሁን አደጋውን አልሰሙም ይሁን እንጂ እድሜያቸው የገፋው አባት በርጅና ዘመናቸው ከባድ ሀንዘን ላይ ወድቋል ይላሉ አባት ጉባቴ ወገቡን በገመድ አስሮ አደጋው በደረሰበት ቆላማ ቦታ በየቀኑ ተራራና ቀበስ ሲወርድና ሲወጣ ይውላል ብለዋል ሆኖም የተጨበጠ ተስፋ የለምን ያሉት አቶ አዳነ በምትችሉት ሁሉ እባካችሁ እርዱን ሲሉ ተማጽኗል የአክስታቸው ልጅ በናዳው የተዳፈነባቸው አቶ ክንደያ ተስፋዬ አደጋው በቤተሰብ ብቻ ሳይሆን አጠቃላይ በከተማ ነዋሪዎች ዘንድ ከፍተኛ ሀዘንንና ትካዜን መፍጠሩን ይገልጻሉ በየቤቱ የሚሰማው ለቅሶ ብቻ ነው ብሏል የደላንታ ወረዳ ዋና አስተዳዳሪ አቶ ኤሌው በሪሁን በሰው ኃይል የሚደረገው ነብሴ ማዳን ስራ ሌላ ችግር ይፈጥራል ተብሎ በመሰጋቱ ቁፋሮ መቆሙን ተናግሯል ሆኖም የወጣቶቹን እጣፈንታ ለማወቅ ከህብረተሰቡ ጋር በተደረሰ ስምምነት መሰረት የጂኦሎጂ ባለሙያዎች ቦታውን ከተመለከቱ በኋላ ሌላ አማራጭ ይወሰዳል ብሏል የድላንታ ወረዳ ማዕድን ጽፈት ቤት ቡድን መሪ አቶ በሪውን አበረ በበኩላቸው በዋሻው ውስጥ የተለያዩ ጉድጓዶች መኖራቸውን አመልክተው ባለፉት 13 ዓመታት በተለያዩ ጊዜዎች በሚፈጠሩ ናዳዎች የሰዎች ህይወት ማለፉን አስታውሰዋል ዩክሬን ወታደሮቿን ከስትራቴጂካዊ የጦር ጣቢያዎች አስወጣች የትጥቅ እጥረት ያጋጠማት ዩክሬን ወታደሮቿን ከአቭዲቭካ ከተማ አስወጥታለች የዩክሬን አዲሱ የጦር አዛዥ የሀገሪቱ ጦር በሩሲያ ከበባ ውስጥ ገብቶ ከባድ ጉዳት ከማሰናገዱ በፊት ከተማዋን ለቆ እንዲወጣ ዟል አቭዲቭካ ከባክሙት በመቀጠል ለሩሲያ ትልቅ ስትራቴጂካዊ ፋይዳ ያላት ከተማ መሆኗ ተገልጿል የሀገሪቷ ጦር አዛዥ አሌክሳንደር ሲርኬስኪ በሩሲያ ጦር ከበባ ውስጥ ከመግባት ለመዳን ውሳኔ ውሳኔውን ማሳለፋቸውን ተናግረዋል በምስራቃዊቷ ዩክሬን ከተማ ላለፉት አራት ወራት በተካሄደ ጦርነት ዩክሬን ከፍተኛ ጉዳት ማስተናገዷ የተነገረ ሲሆን መስኮ በጦር መሳሪያም ሆነ በወታደሮች ብዛት ብልጫውን መያዟም ተመላክቷል በሩሲያ ወደ ተያዘችው ዶኔክስ መግቢያ በር የሆነችው አቭዲቭካ ለወራት በተካሄደው ጦርነት ፈራርሳለች ከ34000 በላይ ሰዎች መኖሪያ በነበረችው ከተማ አሁን 1000 ገደማ ሰዎች ይኖሩባታል ተብሏል ከባክሞት በመቀጠል ለሩሲያ ከፍተኛ ስትራቴጂካዊ ፋይዳ የተነገረላት ከተማ በመስኩ ወታደሮች መያዟ ከተነገረ ቢቆይም ፕሬዝደንት ዘለንስኪ ከተማ ድረስ በመዝለቅ አልተያዘችም ሲሉ ማስተባበላቸው ይታወሳል ወታደሮቻችን የሩሲያን ጦር ለማውደም የሚችሉትን ሁሉ አድርገው ከፍተኛ ኪሰራ አድርሷል ያሉት አዲሱ የዩክሬን ጦር አዛዥ አሌክሳንደር ሲሬስኪ ሩሲያ ድል እንዳደረገቻቸው በይፋ ባይገልጹም ወታደሮቻችንን ከከበባ ለመታደግ ወጥተናል ብሏል የአሜሪካ የብሔራዊ ደህንነት ምክር ቤት ቃል አቀባዩ ጆን በበኩላቸው የዩክሬን ወታደሮች የጥጥቅ ችግር ስለገጠማቸው ከአቭዲቭካ ከተማ ለቀው ለመውጣት መገደዳቸውን የተናገሩት የአሜሪካ ሴኔት ባለፈው ሳምንት ለዩክሬን ያጸደቀው የ60 ቢሊዮን ዶላር በህዝብ ተወካዮች ምክር ቤቱም ጸድቆ በፍጥነት ለኪቭ ሊደርስላት ይገባልም ብሏል ዩክሬን ሁለተኛ ዓመቱን ከቀናት በኋላ በሚይዘው ጦርነት ከምዕራባውያን የምትጠባበቀው ድጋፍ በፍጥነት አለመድረሱ የመልሶ ማጥቃ ዘመቻዋን ኋላ እንዳስቀረው ገልጻለች የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግም የአሜሪካ ድጋፍ መጓተት ባውዶ ውጊያዎች ላይ ተጽዕኖን እያሳረፈ እንደሚገኝ መናገራቸውን ፍራንስ 24 አስነብበዋል የጀርመኑ ኬል ኢንስቲትዩት መረጃ እንደሚያሳየው አሜሪካ ከካቴት 2022 እስከ ታሳስ 2023 ለዩክሬን 454 ቢሊዮን ዶላር ወታደራዊ ድጋፍ አድርጋለች በወር 2 ቢሊዮን ዩሮ ገደማ አካባቢ ነው የአውሮፓ ህብረትና 27ቱ አባል ሀገራት ጦርነቱ እንደተጀመረ 49 7 ቢሊዮን ዩሮ ድጋፍ እንደሚያደርጉ ገልጸው እስካሁን 352 ቢሊዮን ዩሮ የሚያወጣ ወታደራዊ ድጋፍ አድርጓል ይህ ሁሉ ድጋፍ በጦርነቱ ላይ የሩሲያን ግስጋሴ ከመግታት ውጪ የተያዙባትን ስፍራዎች ማስለቀቅ ያላስቻላት ኬቭ ተማጽኗዋን ቀጥላለች ፕሬዚደንት ዘለንስኪም ወደ ጀርመን አቅንቷል መረጃዎቻችን አበቁ መልካሙን ተመኘን